ያው ዘመኑ የወሬ ነው፣ የእኛ የወሬኞች ነው። እና ፊልም አቁማ መነኮሰች የሚል ነገር አይተሽ፣ መጀመሪያ ጥያቄ አይተሽዋል? አዎ፣ ብዙ ሰው ብዙ ነገር ይላል። እውነት ለመናገር ትልቅ ክብር ነው የሰጡኝ። ምልኩስና በጣም ጸጋም ነው መመረጥም ነው። በእርግጥ እሱ ደረጃ ላይ አልደረስኩም። እግዚአብሔር ሲመርጥህና ሲፈቅድ ነው የሚሆነው እና አልመለኮስኩም። እግዚአብሔር የዛ ሰው ይበለኝ። ግን ያው ናታኔም ነኝ። ምን ማለት ነው? ናታኔም ማለት የቤቱ ጠራጊ ወይም የእሱ ባሪያ ማለት ነው። አሀ፣ የሰማሁት ነገር ልክ ነው ማለት ነው። ቤተ ክርስቲያኖችን እያሰራሽ ነው? የት ነው የምታሰሩ ቤተ ክርስቲያኖችን? አሁን ያሉት ቤተ ክርስቲያኖች የምናሰራው ጎንደር ውስጥ ነው። በአንድ ቤተ ክርስቲያን ተነስተን ከእግዚአብሔር ጋር አሁን 3 ደርሷል። እዛ ነው እያሰራን ያለ ነው። የቃቃ ባሌን በደንብ አስታውሰዋለሁ፣ ወይ ሚስቴን። የቃቃ ባሌን አንቺ? አቤት። የቃቃ ባሌን በደንብ አሁንም ድረስ። ምን አይነት ቁንጮ ነው? ቆንጆ ነው። ግን አገባ ወይስ? የኔ እኮ አይቀናውም። አግብቶ ወልዷል። ተይ እንጂ። አንድ ፎቶ እዚህ አጠገቢ አለ። አዎ፣ ልጅሽ ነች አይደል? ስሟ ማን ነው? ቲዲዲያ። ቆንጆ ስም ነው። ግን ሲንግል ማም ነሽ ወይም ደግሞ ብቻሽን እያሳደግሻት እንደሆነ? አዎ። ትዳርን በተመለከተ እስኪ አውሪ። ነፃ ነሽ ወይንስ ትዳር ላይ ነው ያለሽው? ለጊዜው ትዳር ላይ አይደለሁም። ነፃ ነሽ? ልትለኝ ነው መሰለኝ። ነፃ ነኝ ነፃ ነኝ የሚል አንድ ዘፈን አለ ያስቴር አወቀና። አዎ፣ እንግዲህ ያው እግዚአብሔር የፈቀደው ጊዜ እስከሚመጣ። አዎ፣ ለጊዜው። እኔ ባለ መረጃ መሰረት ግማሽ ሚሊዮን ብር ከስረሻል፣ ፊልም ልስራ ብለሽ። አዎ። እናዋጣ። ብታዋጡልኝ ጥሩ ነው። ግማሽ ሚሊዮን ብር በቃ ሄደ። አዎ፣ ሄደ። ግን ተማርኩበት። ሰው እኮ ተምሮ የሚያገኘው ነው። አንቺ በአምስት ተማርሽ? ተማርኩበት። ምን ነበር ችግሩ? ችግሩ የራሴ ችግር ነበር። ምክንያቱም የእኔን እይታ ነበር የሰራሁት እንጂ የሰውን እይታ አልነበረም የሚባል ነገር አለ። አዎ፣ ምክንያቱም ለኦዲየንስ ነው የምንሰራው ፊልም። እኔ ደግሞ እኔ በገባኝ መጠን ነበር የሰራሁት እንጂ ሰው ይገባሉ አልነበረም የሰራሁት። ለዛ ለሚገባው ሰው የሚሆን ነገር አልሰራሁም። ለራሴ በቃ እኔ በሚገባኝ መጠን ነበር የሰራሁት። ስህተቱ ከራሴ ነው። የጦርነት ፊልም ነው የሰራ። ሰስፔንስ ድራማ ነው። ግን አይፈልግም ሰው አይፈልግም ብቻ ሳይሆን የኔም አሰራር ልክ አይደለም። ሰስፔንስ ድራማ እና ለንክ የውጭ ሙቪዎች ግን የኔ አሰራር ልክ አልነበረም። ስለዚህ ምንም ሳይታይ የፊልሙ ርዕስ ምንድን ነው? አንድ ቀን። ስለዚህ ይሄ 500 ሺህ ብርም አንድ ቀን ይመለስ ይሆናል።